አደጋ ከፊታቸው አለ። ከሰማይ እንዴት አወቅ ካላችሁኝ እሱ እነኔ ምገርመኝ አለማወቃችሁ ወይ አለማወቃችን ነው እንጂ ከፍተኛ ተግዳሮት ከፊታቸው ተጋርጦባቸዋል አለና እንታደጋቸው ነው የመልእክቴ ዋና ሐሳብ ልጆቻችንን እንታደጋቸው እስቲ አብረን ጉባኤው እኛው አረፍተ ነገር አብረን እናንብ አንድ ሁለት ሶስት እንደገና እሺ የተቀመጣችሁ ይታያችኋል ሳይታያችኋል ሲታያችኋል እዚህ ጋር ለእናንተ አይታያችሁ ስለዚህ ለእናንተ አይታይም እዚህ ጋር ለተቀመጡ ምናልባት እነሱ ስለጋረዱ እነሱ ሲወርዱ እነሱ ለአጭር ጊዜ ነው እነሱ ሲቀመጡ ይታያችኋል እዚህ ጋር የተቀመጣችሁ ይታያችኋል እዚህ ጋር ያላችሁ ይታያችኋል ይታያል አይደለም ልጆች አደጋ አለ ከፊት ለፊታችሁ ጻን ምንድነው አሁን የከበባት በስዕሉ በዚህ በፎቶ ላይ ብታዩት ይሄ ትክክለኛ ፎቶ ነው በነገራችን ላይ ይሄ ስዕል አይደለም ፎቶ ነው የተነሳ ፎቶ ነው በስዕል ጠመንጃ አለ ከላም ጠመንጃ አለ በዚህም ጠመንጃ አለ ህፃን ናት ግን ለሞት የተዳረገች ናት በዚህ በህፃንነቷ እዚህ በኩል ባባ አለ ከዚህ ደግሞ እንደገና ይሄ ምንድነው ምናልባት ኩላይ ሆኑ ውሻ ይሆን በአደጋ የተከበበች ህፃን ነው የምታዩት ስለዚህ አንድ ጊዜ ላይ አረፍተ ነገሩን እንደገና ደግመን እናንብብ አንድ ሁለት ሶስት ልጆቻችንን እንታደጋቸው ልጆቻችንን እንታደጋቸው የሚል ነው መግቢያ ሀሳቦች አሉ የመጀመሪያው መግቢያ ሀሳብ በአገራችን ክርስቲያን ልጆች እየተጋፈጡ ያሉት ሆነ ክፍል ለፊታቸው የሚጠብቃቸው ተግዳሮቶች ምን አይነት ነው? አልተሰማኝም። አሁን ኃላፊነት እንደሚሰማው ሰው እንደገናም ደግሞ አንብቦ እንደሚረዳ ሰውና እንደሚጽፍ ሰው እንደ ጻፊም እንደ ሰባኪም እንደ አስተማሪ ያንዳንዱን አረፍተ ነገር በጥንቃቄ ነው ኮንስትራክት ያደረኩት ከፍተኛ ነው ማለት አቅቶኝ አይደለም ይሄን ቃል ይሄኛውን ገላጭ ቃል የጀመርኩት እጅግ ከፍተኛ ነው ልጆቻችንን የሚጠብቃቸው ተግዳሮት ከፊት ለፊታቸው እጅግ ከፍተኛ ነው ሌላው ደግሞ ሁለተኛው መንደርደሪያ ሐሳብ ተግዳሮቶቹ ምንድነው ማህበረሰባዊ ፖለቲካዊ መንፈሳዊና ስነልቦናዊ ነው ማህበረሰባዊ ብቻ አይደለም ስነልቦናዊም ጭምር ነው ፖለቲካዊም ጭምር ነው ልጆቻችን ከፊት ለፊታቸው የተጋረጠባቸው ሶስተኛው መንደርደሪያ ሐሳብ ተግዳሮቶቹን ይሄን በደንብ ይዩልኝ ተግዳሮቶቹን ለመመከት ክርስቲያን ወላጆች ሆነ ቤተክርስቲያን ገና በቂ ዝግጅት አላደረግንም እንዳውም ምንድነው ያልኩኝ እዚህ ጋር በቂ ዝግጅት አላደረግንም ብቻ ሳይሆን አሁን ያለነው በድህረ ዘመናዊነት ላይ ነን በፖስት ሞደርን ሞደርን ፔሪድ አልፈን ወደ በፖስት ሞደርን ፔሪድ ላይ ነን ያለነው በድህረ ዘመናዊነት ዘመን ላይ ስላለን ይሄንን የሚመጥን አቅም አላዘጋጀን ሞላጆችም ሆነ ቤተክርስቲያን አላዘጋጀን እና እነን ሶስቱን ማሳቦች በአምራችን ይዘን ከነጋራ መልእክተን አብረን እንከታተላለን ጥቅሶች አሉ አምስት ጥቅሶችን በጋራ ነው እናነበው ይታያችኋል እናንተ ለእናንተ ይታያችኋል እነዚህ አብሮ ያነባሉ እናንተ ጸጥ ብላችሁ ትሰማላችሁ ምሳሌ ምዕራፍ 26 አብረን እናንብብ አብረን እናንብብ ልጅን በሚሄድበትን መንገድ አስተምረው በሚሸመገልበት ጊዜ ከዚያ ፈቀቅ አይልም እሺ አሁን እናንተን ወደዚህ ያወጣሁት አስተማሪዎች እናንተን ያወጣኋችሁ ለወላጆች እነን ምክንያት አድርጋችሁ አጋጣሙን ያጣችሁ ለወላጆች
بسيتك سندت ناقرو فلكي نور زين عندنا وطاجي. ولتنيوم تكس أبرين نانة بالين بدر بيو بدر بارك أكتر دعنا أبرين نانة بالين. أوريز داكيم ميراف أراز تنيس كاسر. أينو تشاتشو يا يو أتشو نعروج إن دات رسول. دكمون بيوت إسكالا تشو درس كليبا تشو إن دايت أفو بيتشات تتنكاكو. نكتاتشون راساتشون تبكو. إن الزين للجو تشاتشونا كن الصبح على لمي ولا ريوت لجو تشاتشو أستمروا تشو. يسمعتشو لولا جو تشلن أنتلو ي የሰንዴ የልጆች አስተማሪዎች ለእናንተ መልእክት ያስተላልፉ ነው። ሶስተኛው ተክሳችን የሚገኘው ኦሪት ዘዳግም ምዕራፍ 6:6-7 ነው። አሁንም አብረን እናነባለን። እኔም ዛሬ አንተን የማዘውን ይህን ቃል በልቤ ያዝ፣ ለልጆችም አስተምረው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛ ስትነሳ ተጫወተው። አራተኛው ጥቅስ ኦሪት ዘዳግም ምዕራፍ 6:20 ላይ ነው ያለው። እኔ ጥቁሩን አነባለሁ የልጆች አስተማሪዎች ብቻውን ያነባሉ። እኔ ጥቁሩን አነባለሁ ጉባኤው ጠቅላላ ደግሞ ይህንም ቀዩን ያነባል። ለጉባኤው ሳይሆን ወላጆች ልጅ ያለን ወላጆች ቀዩን እናነባለን ማለት ነው። እኔ ጥቁሩን አነባለሁ ብቻውን እናንተ ካነባላችሁ እንደገና ጉባኤው ቀዩን ያነባል። ለማንበብ ተዘጋጁ። እኔ ጥቁሩን አነባለሁ። በሚመጡ ዘመናት ልጅ ምራዎቹ እስራቶቹ የሕጎቹ ትርጉም ምንድን ነው ብለው በሚጠይቅ ጊዜ እንዲህ በለው፣ እኛ የግብጽ ፈርዖን ባሪያዎች ነበር። ጉባኤው አንድ ለሶስት እኛ በግብጽ የፈርዖን ባሮች ነበር። እግዚአብሔር ያህዌ ግን በብርቱ እጅ ከግብጽ አወጣን። እኛ በዓይናችን እያየን እግዚአብሔር ያህዌ ታላላቅና አስፈሪ የሆኑ ታምራዊ ምልክቶችና ድንቆችን በግብጽ በፈርዖንና በመላው ቤተሰቦቹ ላይ አደረገ። እኛን ግን ለአባቶቻችን በመሐላ ተስፋ ወደ ሰጣቸው ምድር ሊያስገባንና ሊሰጠን ከዚያ አወጣን። ዛሬ እንደሆነው ሁሉ ምንጊዜም መልካም እንዲሆንልንና በሕይወት እንድንኖር ይህን ሥርዓት ሁሉ እንድንፈጽም አምላካችንንም እግዚአብሔርን ያህዌ ኤሎሂም እንድንፈራ እግዚአብሔር ያህዌ አዘዘን። እንግዲህ ይህን ሁሉ ሕግ እርሱ ባዘዘን መሠረት በአምላካችን በእግዚአብሔር ያህዌ ኤሎሂም ፊት ተጠንቅቀን ተጠበቅን ያለኛ ጽድቃችን ይሆናል። I think it's a እግዚአብሔር ያህዌ ግን በብርቱ ነው ምክንያቱም አላጠፋም። እሺ፣ የሚቀጥለው አምስተኛው ጥቅስ ዘዳግም ምዕራፍ 11:19-21 ያለው ነው እና አሁን የልጆች አስተማሪዎች ደግሞ ያነባሉ። ይህንን ቃል አብረን እናንብብ። 1:3 ልጆቹንም አስተምሯቸው፣ ቤት ስትቀመጥ፣ መንገድ ስትሄድ፣ ስትተኛና ስትነሳ ስለ እነዚሁ አጫውታቸው፣ በቤቴ መቃኖችና በግቢ በሮች ላይ ጻፋቸው። ይህን ካደረጋችሁ እግዚአብሔር ያህዌ ለአባቶቻችሁ ለመስጠት በማለላቸው ምድር የእናንተና የልጆቻችሁ ዘመን ከምድር በላይ ያሉ ሰማያትን ርቀት ያህል ይሆናል። እግዚአብሔር ባርካችሁ ተቀመጡልኛው። በታላቅ ጭብጨባ አስቀምጧቸው። እነዚህ እንግዲህ
መሰረታዊው መንደርደሪያ የሚሆኑትን ጥቅሶች ናቸውና ጥቅሶቹን እባካችሁን እንድታነቡ እንደገናም ተግባራዊም እንድታደርጉ አሁንም ደግመን በእግዚአብሔር ፍቅር እጠይቃችኋለሁ። እጅግ ወሳኝ ጥቅሶች ናቸውና ለወላጆች አደራና ኃላፊነትን የሚሰጡ ጥቅሶች ናቸው። ከጥቅሶቹ ምንድን ነው የምንማረው? አንድ እውነት ብዙ እውነት ቢኖርንም አንድ ጎላ ብሎ የሚታይ አንድ እውነት አይታያችሁም? ከነዚህ ከአምስቱም ጥቅሶች ምንድን ነው ያየነው? ከአምስቱም ጥቅሶች ያየነው ምንድን ነው? አንድ ጎላ ብሎ የሚታይ አንድ እውነት አይታያችሁም? ምንድን ነው አንድ ጎላ ብሎ የሚታይ አንድ እውነት አለ? ለእኔ የሚገባኝ እናንተ በራሳችሁ ጊዜ ማየትና መተርጎም ትችላላችሁ። ለእኔ የሚገባኝ እግዚአብሔር የሰራዊት አምላክ ያህዌ ኤሎሂም ለእስራኤል ወላጆች በተደጋጋሚ ስለ ልጆች አደራና ኃላፊነት ሲሰጥ ነው። ልጆቻችሁን አስተምሩ። እየሰማችሁኝ ነው ወይስ ዝም ብዬ ነው? እየሰማችሁ ነው ልጆች? አዎ፣ ዛሬ ስለ እናንተ ወላጆች እየተናገርኩኝ እኮ ነው። ልጆቻችሁን አስተምሩ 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 የሚል ቃል በተደጋጋሚ እግዚአብሔር ሲናገር ነው እዚህ ላይ የምናየው። ይህ እንግዲህ ከዚህ ያየሁት ነገር ምንድን ነው? እምነት በወላጆች ብቻ ማብቃት የለበትም፣ የሚወረስ እንደሆነ ነው። መወረስ አለበት። በኢየሱስ ክርስቶስ ስም ዛሬ ምን እጸልያለሁ? በአባቶቻችን ያለው እምነት፣ በእኛም በውስጣችን ያለው በወላጆች ያለው እምነት ለልጆቻችን የሚወረስ ይሁን። ጉባኤው አሜን ይላል። ደግሞ አሜን ይላል። ይወረስ። ተግዳሮቶቹ ምንድን ናቸው? የመጀመሪያው ተግዳሮት ልጆችን የተጋረጠባቸው ድህረ ዘመናዊነት ነው። ድህረ ዘመናዊነት የወለዳቸው ከፍተኛ አባዜዎች አላቸው። አሸባሪነትና የእስልምና ሃይማኖት መስፋፋት፣ ግሎባላይዜሽን፣ ሴኩላሪዝም፣ ለዘብተኝነት ወይም ደግሞ ኤሌክትሮኒክ ሲስተም ቤተ ክርስቲያን ተወለደ። ኤሌክትሮኒክ ቤተ ክርስቲያን ማለት ሰው ቤተ ክርስቲያን መሄድ ትቶ አሁን በኤሌክትሪክ ሲስተም በዘመን ባፈራቸው ሳይንስ ባፈራቸው መሳሪያዎች ተጠቅመው ቁጭ ብለው በቤተክርስቲያን ከመሄድ ፈንታ ቁጭ ብለው በቤቱ ቁጭ ብለው ቤተክርስቲያን ሄጃ ተብለው አምልኮን ይካፈላለሁ ብሎ ማሰብ ወደዚህ ተጀምሯል። ወደዚህ አሁን ተመጥቷል። ሌላው ደግሞ ውርጃ አቦርሽን፣ ግብረ ሰዶማዊነት፣ የዕፅ አደንዛዥ ዝውውር፣ ግለኝነት እነዚህ ልጆችን ከበዋል። የመጀመሪያውን እኒህና ሌላውን ማየት ስለማልችል ስለ ውርጃና ትንሽ ስለ ዘመናዊነት ትንሽ ካሳየው በኋላ መጨረሻ ላይ ይመጣለሁ። አሸባሪነትና የእስልምናን ሃይማኖት መስፋፋት ለምን አያያዙ? አብዛኞቹ አሸባሪዎች ከጽንፈኛ ከአክራሪ እስላም የተወለዱ ናቸው። ይህንን በግልጽ እናገራለሁ። ማንም ታሪክም የማይክደው ነው። የትኛውንም አሸባሪ ከየት ወጣ የምትሉ ጽንፈኛና አሸባሪ እስላሞች ናቸው። ይሄ ማለት ደግሞ መላውን የእስልምና ሃይማኖት ተከታይ የማይወክል ነው። ነገር ግን አብዛኛው ማለት ይቻላል አሸባሪዎች እነዚህ አክራሪ እስላም የተወለዱ ናቸው። የሚቀጥለው ትልቁ ፈተና ያ ነው የሚሆነው ለልጆች። ተመልከቱ። ይሄንን ምናልባት እዛ መጨረሻ ላይ ይታዩች እንደሆነ አላቅም፣ አዝናለሁ። ግድግዳ ላይ ባሳይኖሮ ጥሩ ነበር። እዚህ ጋር ሰፋ አድርጌ ወደ ፕሮጀክተሩ ሰፋ ብናደርግ ለሁሉ ሰው ይታይ ነበረ። ይታያችሁ እንደሆነ አላቅም። እስኪ መጨረሻ ላይ ያላችሁ ይታያችኋል። ከታያችሁ እጆቻችሁን አሳዩ። ፕሬዚዳንት ተመልከቱ። ህፃናትን በልብሳቸው ይሰቅላሉ። ልጆችን የሚጠብቃቸው ተግዳሮት አንዱ እሱ ነው። ይህ ህፃን ምን ያውቃል?
የክርስቲያን ልጅ ስለሆነ ብቻ በዚህ ድመይ ይገደላል። ይህፃን ለዚህ ሰው ሚስት ሆናለች ቢሉ ቢባሉ ያምኑ ይሁን? ይህ ትልቁ ሰውዬ ይችን ሕፃን ሚስት ነሽ ብሎ አግብቷታል። ግን ደስታ ይሰማታል ወይ? ፊቷ ላይ ደስታ ይሰማታል? ይህ አሸባሪ የአይኤስአይኤስ ቡድን ይችን ሕፃን አግብቷታል። ክርስቲያን ስለሆኑ ብቻ ይደፈራሉ። ክርስቲያን ስለሆኑ ብቻ ይገደላሉ። ይህ ሕፃን በጓደኞቹ ልምምድ እያደረገ ነው። ምንድነው ልምምድ የሚያደርገው? ሌላ አይደለም፣ ሰላማዊ አይደለም፣ ልማት አይደለም። ልምምድ እያደረገ ያለው ግድያን ነው። ልምምድ እያደረገ ያለው ሕፃናትን ለግድያ ያሰለጥናሉ። ገና በሕፃንነታቸው ግድያን፣ አሸባሪነትን፣ ደም ማፍሰስን ያሰለጥናሉ። ጠመንጃ እንዲይዙ ትምህርት ቤት ከመሄድና ሳይንስና ኬሚስትሪ፣ ባዮሎጂ፣ ፊዚክስ ዘመናዊ ያመጣቸውን ነገሮችን ተጠቅሞ እውቀትን ከማጎልበት ይልቅ ደም ማፍሰስን ያሰለጥናሉ። ሕፃናትን ለግድያ ያዘጋጃሉ። ይህ ትልቅ ሰው፣ ሽበት ያለ ሰው፣ ትልቅ ሰው ልጆችን በቀና ጎዳና መምራት የሚገባ ሰው ልጆችን ግን ሽጉጥ ያስተምራል። የሕፃናት ዕጣ ፈንታ እንደዚህ ነው። በአይኤስአይኤስ ይቺ ሕፃን ወዴት ሄድ? ወንድሟን ገለዋል፣ ወላጆቿ ሞቷል። ወዴት ነው አሁን መሄድ ያለባት? ወዴት ሄድ? ቤተሰብ ፈርሷል። እቺ እናት ምናልባት በረከት ያላችሁ አይታያችሁ ይሆናል። እቺ እናት የሆነ ትንሽ ሕፃን ታቅፋለች። ሁለት ሌሎች የእሷ ልጆች እዛ ጋር በጠረጴዛ ስር ቁጭ ብለዋል። አይ ቲንክ ቢሮ ውስጥ ይመስለኛል፣ ቤት ያለ አይመስለኝም። ልጅ ታቅፋለች። ሌሎች ሁሉ እዚህ ሞቷል። የልጆች ዕጣ ፈንታ ይሄ ነው። በአይኤስኤስ በአልሸባብ በቦኮ ሃራም ዲስ ኢዝ አይኤስአይኤስ ልጆችን በህይወት መቅበር ነው። ክርስቲያን ስለሆኑ ክርስቲያን ልጆች ስለሆኑ ብቻ ይገደላል። አንገቷን ቆርጦ የልጅቷን አንገት ቆርጦ የተቀረውን ሰውነት ለአባቷ እየሰጠ ነው። አባቷ ሌላ ምንም አማራጭ ስለሌለ መቀበል ነበረበት። አይታችሁ እንደሆነ አንገት ተቆርጧል። ሴት ልጅ ናት፣ ቀሚስ ለብሳለች። ሄዳ የተቆረጠ አንገት ይታያል። አባቷ ነው እና ውሰዳት ብሎ አንገቷን ቆርጦ አንገቶ ሰጥቷል። ክርስትናን ተው ካልሆነ ልጅ ይቆርጣሉ ብሎ ቆረጣት። የተንቺ አንገቷ የለም። እስልምና ለኢትዮጵያ ክርስቲያን ሕፃናት ስጋት የሆነባቸው ጥቂት ሁኔታዎችን ማሳየት ፈልጋለሁ። በግልጽ በአደባባይ ማሳየት ፈልጋለሁ። አንደኛ ለዘብተኛውንና ባህላዊ ሙስሊም አክራሪ ማድረግ ነው። ትክክለኛው እስላም ፖለቲካዊ እንጂ ሌላ እንዳልሆነ ይታወቃል ብሏል ራሱ ዩሲፍ አልቃርዳዊ የተባለ ሰው። ከሱ ነው ኮት ያደረግኩት፣ እኔ የፈጠርኩት አይደለም። በናይጄሪያ ስብሰባ ውሳኔ መሰረት የሚፈጸም ነው ብሏል። የሚፈጸምባቸው ቦታዎች ደግሞ በመስጊዶች፣ በቁርአን ትምህርት ቤቶች እና በመደበኛ የስልጠና ትምህርት ቤቶች ነው። ከኢራን፣ ከሳውዲ እና ከፓኪስታን በሚመጡ አሰልጠኞች የሚመራ ነው። እስላማዊ ልብሶች፣ ጺም ማጎፈር፣ ጭንቅላት ላይ ጨርቅ መጠምጠም፣ ግንባሬን ማጥቆር እና ሱሪን ማሳጠር መገለጫዎቹ ናቸው። ሕፃናት ሳይቀሩ የሚያጡን ልብስ እና ኮፍያ እንዲለብሱ ይደረጋል። የሙስሊም ተማሪዎች ኔትወርክም ከፍተኛ አስተዋጽኦ ያደርጋል። ሁለተኛው የሃይማኖት ጦርነት ቀስቃሽ ጥሪዎችን በተለያዩ የመገናኛ ብዙሃን በመጠቀም ያስተላልፋሉ። በመጽሔት ያስተላልፋሉ፣ በጋዜጦች ያስተላልፋሉ፣ ቴሌቪዥንና ሬዲዮ፣ አፍሪካ ቲቪ፣ ቢላል ሬዲዮ፣ ድምፃችን ይሰማ ሬዲዮ፣ አናዶላር ኒውስ ኤጀንሲ በቱርክ የተቋቋመ ወዘተ፣ እነዚህ ቴሌቪዥንና ሬዲዮ የሚያስተላልፉባቸው ሚዲያዎች ናቸው። እነዚህን ተጠቅሞ ያስተላልፋሉ። ድረ ገጾች ፌስቡክ፣ ዩቱብ። የህዳሴ ግድብ ጣልቃ ገብነት እንደ ማስረጃ መቁጠር እንችላለን። ኢማም ሸክር
أيمن الأزوار يساعد مكتلة مكلاك يا مينستر يا وجهي صحابت እነዚህ ሁሉ መረጃዎቻችን ናቸው ሶስተኛ ወደ ከተሞችና የክርስቲያን አካባቢዎች መፍለስ ነው የፍልሰት ጥቅሞች አሉ አራተኛው የመስጊድ ግንባታና እስላማዊ ማዕከላት ግንባታ ነው አምስተኛው የእስላማዊ ማዕከላት ቁጥር ማበረከት ነው ስድስተኛው መድረሳዎች ናቸው ዩኒቨርሲቲዎች ናቸው ዓለም መጠንቀቅ አለበት ኢትዮጵያ ብቻ አይደለም ዓለም ሁሉ መጠንቀቅ አለበት የስምንት ዓመት ተማሪ ያላት ወላጅ እናት ሰባተኛው ልዩ ልዩ የሸርዓ ህጎች ስራ ላይ የዋሉ ናቸው የቤተሰብ ሽራ ኢኮኖሚ በፌደራል ከመንግስት አንቀጽ 7 መሰረት የሚተዳደሩ አካባቢዎች የሚባሉት እነዚህ ከማቆድረስ አዲስ አበባ ትግራይ ክፍል ኦሮሚያ አብዛኛው ደቡብ አብዛኛው አማራ ጋምቤላ ናቸው ሁሉም ሃይማኖት በነጻነት እምነቱን ያራምዳል ነገር ግን ሌሎች አካባቢዎች በሚናይበት ጊዜ ክርስቲያኖች አሁንም ቢሆን በከፍተኛ ችግር ውስጥ እንዳሉ ነው እኔ ማውቀው የሚሽን ኮሌጅ አስተማሪም ኃላፊም እንደመሆነ የመጠን በአገሪቱ ሁሉ ዙሪያ የመዞር እድል ይገጥመኛል ሚሶናን ይጎበኛለሁ ተማሪዎችን አሰማራለሁ ፍልጥናት አደርጋለሁ በአሁኑ ጊዜ በሽራ ህግ የማይተዳደሩ ንግድ የሚተዳደሩ የሚመስሉ አካባቢዎች ሐረሪ መላው አፋር አብዛኛው ቤንሻንጉል ጅማ ሚራብ አርሲ አላባ ሚራብና ምስራቅ ሐረርጌ መላው ሶማሌ ድሬዳዋ ባሌ ስልጤ ወሎ በከፍል በእነዚህ አካባቢ ቤተክርስቲያን አይገነባም የመቃብር ቦታ አይሰጥም ክርስቲያኖች በትልቅ ጫና ላይ ናቸው ያሉት የምግብ ሸራ ሐላል ምግቦች የተስፋፉ እንደሆነ ታውቃላችሁ ስምንተኛው ሰላማዊ የእርዳታ ድርጅቶችና ኢንቨስተሮች እንዲሁም ኤምባሲዎች ዘጠነኛው በኢትዮጵያ ውስጥ ከሚገኙ በርካታ እስላማዊ በጎ አድራጎት ድርጅቶች መካከል ዋና ዋናዎቹ እነዚህ ናቸው ለእውቀት ያህል ዋና ዋናዎቹ ብዙ ናቸው ግን ለእውቀት ያህል ብታዩዋቸው ጥሩ ነው አንድ ጓደኛዬ እንደብሏል A Christian student at Washington State University once told me that he is a humanistic anthropology professor wanted. Young man, I am going to do everything I can in this semester to destroy your faith in Christianity. Professor uno yalo yanten yan Christianan imnet bomulu ka alam lay lematfat chemir yallo no yalo. Asrenyaw yetnatna yemirmir maikalat በነባር ዩኒቨርሲቲዎች ውስጥ መጀመር በነዚህ ዩኒቨርሲቲዎች ተጀምሯል ግን ሲሆን ማስረጃዎች አሉ 11ኛ የአረበኛ ቋንቋ ትምህርት የተስፋፋ ነው አስረኛ የአክራሪዎች ማሰልጠኛ ግንባታ እነዚህን አብዛኞቹን በአካል ያየዋቸው ናቸው እኔ ራሴ ለምሳሌ
የዛሬ አመት ኬሚሴ ላይ ሁለት ሚሽነሪን አሰማርተናል። ኬሚሴ ትልቅ ዩኒቨርሲቲ እየተሰራ ነው። ያ እጅግ አሳሳቢ ነው። ባሌ ሮቤ ሀረር ከተማ ሀበረሳ ምስራቅ ሀረር ከይርና ኢትዮጵያ ቱርክሽ ትምህርት ቤቶች የቱርክ ፋብሪካ አዲስ አበባ ላይ ምን አይነት ተጽዕኖ እንደፈጠረና ምን አይነት ሰዎች እንደሞቱ ይሄ አገር ያወቀው ነው። ሌላው ሁለተኛው ተግዳሮት ልጆቻችንን ከፍለ ፊታቸው የተጋረጠባቸው ፌስቡክ በልጆች ላይ ከፍተኛ ተጽዕኖ የፈጠረ መገኘቱ ነው። ፌስቡክ አሁን እዚህ ጋር ሰባት ይሰብካል። ልጆች ቁጭ ብለው እያንዳንዱ ልጅ ስማርትፎን አለው። በስማርትፎን ፌስቡክ ላይ ቻት ያደርጋል፣ ከጓደኛው ጋር ይገናኛል። በፌስቡክ ከማይታወቁ ሰዎች ጋር ይገናኛሉ። ፌስቡክ አዎንታዊም አሉታዊም ተጽዕኖ አለው። ነገር ግን ብዙ ክርስቲያኖች በፌስቡክ ምክንያት የክርስቲያን ልጆች ለጥቃት ተዳርጓል። ብዙ መረጃዎችም ማስረጃዎችም አሉ በፌስቡክ ምክንያት የተጠቁ ልጆች። ሌላው ግሎባላይዜሽን ነው። ግሎባላይዜሽን የልጆቻችን አንዱ አጥፊ መሳሪያ ነው። ግሎባላይዜሽን ማለት ዓለምን ወደ አንድ መንደር እናምጣ ማለት ነው። ዓለም አውሮፓው፣ አሜሪካው፣ እስያው፣ አንታርክቲካው፣ ሌላውም ዓለም በሙሉ ወደ አንድ መንደር ማምጣ ሰው የእንግሊዝን ሰዎች በእነዚህ በእጅ ውስጥ እንደከተተ ማለት ነው። ቁልፉ በእኛ እጅ ነው ያለው ይላል። ምን እንሰራለ ይላል። አብረን ቡና እንጠጣለን ይላል። እና መፈት እንችላለን ይላል። ስለዚህ ዓለም ወደ አንድ መንደር መጣለች። ይሄ ከፍተኛ በልጆቻችን ላይ አሉታዊ ተጽዕኖ እየፈጠረ ይገኛል። ሌላው ውርጃ፣ ሌላው መገለጫ ነው። በአሁኑ ጊዜ ጥናቶች እንደሚያሳዩን ውርጃ የሚፈጽሙ ሴት ልጆች፣ ሴት ወጣቶች ከፍተኛው ቁጥር እነዚህ ቁጥር ነው። ከአስራ ከዜሮ ምናልባት በርቀት ያላችሁ እንደምታያችሁ አላውቅም። ከዜሮ አለ፣ ሁለት አለ፣ አራት፣ ስድስት፣ ስምንት፣ አስር፣ አስራ ሁለት፣ አስራ አራት፣ አስራ ስድስት፣ አስራ ስምንት ቁጥሮች ናቸው። አስራ ስምንት ከአንድ መቶ ወጣቶች መካከል አስራ ስምንት ወጣቶች ውርጃ የሚያደርጉት ይቅርታ፣ አራቱ ውርጃ የሚያደርጉት በቤተሰብ ፍርሃት ነው። አሁንም አራቱ በኢኮኖሚ እጥረት ገንዘብ አጥተው ነው ውርጃ የሚያደርጉት የጽንስ የሚያስወርዱት። ስምንቱ ወይም ሰባቱ ወይም ስድስቱ ባልታ ያልታሰበ እርግዝና ስለቀረባቸው ነው። አስራ ስምንቱ ከመቶ ወጣቶች መካከል አስራ ስምንቱ ውርጃ የሚያካሂዱት በትምህርት በስልጣኔ ምክንያት ነው። ትምህርት ነው ወደዛ ያደረሳቸው። ስለዚህ ዘመናዊነት ክርስቲያን ልጆችን አደጋ ላይ የጣለ ነው። አሉታዊ ገጽታ አለው። ተመሳሳይ ጾታ ጋብቻ ይሰው ምናልባት ሲሉ በፎቶ ቀጥታ ፎቶ ነው ሲል አይደለም፣ ፎቶ ላይ በደረቱ ላይ ጌይ ብሎ ለጥፏል። ራሴ እኔው ነኝ ብሏል። እኔ ወንድ ለወንድ ነኝ ብሎ ራሱን ለጥፎ በአደባባይ እየሮጠ ነው። ሩጫ ልክ እንደ ኃይለ ገብረ ስላሴ ማራቶን እያስነካ ነው ማለት ነው። ተመሳሳይ ጾታ ጋብቻ በኢትዮጵያ እንዳለ ታውቃላችሁ። ተመሳሳይ ጾታ ጋብቻ ልጆቻችንን ከፊት ለፊታቸው የሚጠብቃቸው ፈተና ሌላው ይሄኛው ነው። በኢትዮጵያ ውስጥ እንዳለ እነዚህ ኢትዮጵያ ናቸው አይታችኋል። እነዚህ ሴት ግብረ ሰዶማውያን በኢትዮጵያ እንዳሉ ታውቃላችሁ። እነዚህ በአደባባይ ነው በመዲናችን ሴት ግብረ ሰዶማውያን ጋብቻ ሲፈጽሙ የሚያሳይ ነው። በአደባባይ ነው የፈጸሙት። ይሄ ፎቶ ነው ሲል አይደለም። ሴት ግብረ ሰዶማውያን በወላይታ ሶዶ መኖሩን ታውቃላችሁ። ይሁን አላውቅም።
አልጠቅስም ቦታውን አልጠቅስም አንድ ቤተክርስቲያን ኮንፈረንስ ለማገልገል እጅ አለኛ በሃጋት ወቀሰ ላይ እየሰበኩ ነበርና በኋላ ላይ የንስያ ጊዜ ሰጥቼ ብዙ ወጣቶችን ይሳየገቡ አንዱ ወጣት ወደ እኔ ቀርቦ ፓስተር ባንኬን እኔ ራስን ተናግሬ ነው ንስሐ መገባው አንተን በግል ፈልጋለሁ አለ እድል ሰጣውትና በኋላ ተገናኘን አንተ ቅድም መድረክ ላይ የምትናገረው ልጅ እኔ ነኝ እኔ ማለት ወንድ ለወንድ ነኝ አለ ይህ ልጅ ደግሞ ለኮንፈረንሱ ኪቦርድ የሚጫወተው ልጅ ነበር ከማን ጋር ነው አልኩት ከቤተክርስቲያኑ የወጣቶች መሪ ጋር ነው አምስት ዓመት ሆኖናል ይህን የት ነው ገጠር ውስጥ ነው የት ነው ተለማመዳችሁ ታሉ ወላይታ ሶዶ ዩኒቨርሲቲ አብረን ነበር ወላይታ ሶዶ ዩኒቨርሲቲ ውስጥ ነው ጊዜ ተለማመድ ሌላ ደግሞ ባጋኔ ተያዘች ሴት እንዲጸልይላት ይነጋል ዘው አመጡ ጸለይኩላት አጋኔቱ አልወጣ አለ ተቆጥጥቁ ቾናለች ትንሽ ጊዜ ጌታን ጸለይኩ ይባክን ወደ አምሯ እንድትመለስ ይለምናሉ አመጡ ወደ አምሯ ተመለሰች አንቺ ሴት አጋኔት ይዞሻል ሊያሳብልሽ ነው ጨርቅ አስጠሮሽ ሊያሰወትሽ ነውና ምንድነው የሰራሽው ካልተናዘዝሽ ይህ አጋኔት ካንቺ አይወጣም አልኳት እዚህ ላይ ልብ በሉልኝ ኃጢአታችንን ካልተናዘዝን ለምን በዓለም ላይ ታዋቂ አገልጋዮችን ነቢያትን አምጥታችሁ አታጸልዩ አጋንንት አይወጣም እግዚአብሔርን አስፈቅዶ የገባ አጋንንት ከሆነ አይወጣም በዛ ልጅቱ ማልቀስ ጀመረች ምን ሆነሻል አልኩ ልጅቱ አስተማሪ ናት የመንግስት ትምህርት ቤት አስተማሪ ናት ምን ሆነሻል አልኩ እኔ ሴት ለሴት ነኝ እኔና ጓደኛዬ ለረጅም ዓመታት አብረን እየወጣን ቆይተናል በቃ እንደተጋባን እየኖርን ነው የት አገር ነው አገሩን አልጠቅሳችሁ ቅዳሜና እሁድ ወደ ቤተሰብ ጋር እንመጣለን ሰኞ ወደ ትምህርት ቤታችን እንሄዳለን በአንድ ላይ ነው የምንኖረው ይህንን እንፈጽማለን እነዚህ ደግሞ ክርስቲያኖች ናቸው ግብረ ሰው ለማድረግ በቤተ ክርስቲያን ውስጥ እንዳለ ታውቃላችሁ በእንተ ውስጥ እንዳለ ታውቃላችሁ እንደዚህ አይነት ጸያፍ ነገር እሺ እነዚህ በሙሉ እንግዲህ ልጆቻችንን የከበቡ አደጋዎች ናቸውና ከፊት ለፊታቸው ያለ አደጋ ነውና ከዚህ ጋር ሊጋፈጡ ከዚህ ጋር ሊዋጉ የተሰለፉ እነዚህ ሰልፈኞች ናቸውና ምንድነው መፍትሄ ሐሳብ ከኛ ከወላጆች እንተዳ የመጀመሪያው ጩኸቴ የመጀመሪያው አደራዬ ለወላጆች ነው ወላጆች ለልጆች በተገቢው ጊዜ ተገቢውን ጥንቃቄ ያድርጉ አብረን እናንብብ ይሄን የሚነበብ ከሆነ አብረን እናንብብ እስቲ አንድ ሶስት ወላጆች ለልጆች በተገቢው ጊዜ ተገቢውን ጥንቃቄ እሱ ነው የኔ ጩኸት እነዚህ አደጋ ልጆቻችንን ለማስመለጥ ካሰብንና ካለምን ከተመኘን ጥሩ ልጅ እንዲወጣ ከፈለግን በተገቢው ጊዜ ያንዳንዷን አረፍተ ነገር በጥንቃቄ ነው ኮንስትራክት ያደረግኩት በተገቢ ጊዜ ካለፈ በኋላ አትችለው ስለዚህ ይህንን ከአርማታ እንማራለን ከአርማታ አርማታ ማንም ያውቅልን አርማታ ታውቃላችሁ አይደለም ኮንክሪት ሲሚንቶና ሲሚንቶ አሸዋ ከዛስ ውሃ ጠጠር አንድ ላይ የሚቦካ የተቦካ ሲሚንቶ ምሳሌው ከዛ ተማሩ ለምንድነው አርማታ የተባለው ስሙ እኮ አማርኛ አይደለም የአርማታ ማለት አማርኛ እኮ አማርኛ ነው ግን አማርኛ አይመስልም ምን ማለት ነው አርማታ ማለት አርማታ ማለት እኮ ሁለት ቃል አርማታ ማለት እኮ አርማታ
በተለይ በእናታቸው አውንታዊ ተጽዕኖ ያደረጉትን ተመልከቱ። ጢሞቴዎስ ታሪካዊ ሐዋርያ ሊሆን ቻለው እናቱ ነች። ጢሞቴዎስን በጥሩነት ያሳደገችው ጳውሎስ ይህንን መስክሮለታል። ሁለተኛ ጢሞቴዎስ 3:15 ላይ ባንተ ያለው እምነት በእናት በእንቅ በአያት በሎጅ እንዳለ አይች ተረድቻለሁ ይላልና እናቱ ናት ጢሞቴዎስን በጥሩነት ያሳደገችው። ጢሞቴዎስ ሩ ምሳሌያችን ነው። ሌላው ሙሴ ነው። ሙሴ የሙሴ እናት ዳይናሚክ ሙሴ የተራራ ባይ ከፈለ የዮርዳኖስን የተራራ ባይ ከፈለ እስራኤልን ከግብጽ ያወጣ አስሪቱን የጋጋት ከሲና ተራራ ያወረደ ሙሴ ወደዚህ አይነት ጽናት የመጣው በእናቱ ነው። ከሱ በስተጀርባ እናቱ ነበረች። ወደ ፓኪስታን ታሪክ ስንመጣ የሂፖ ኦግስቲን ዴቪድ ራይት የተባለው ጻፊ ስለ ኦግስቲን የሚከተለውን ብሏል። ሌላው ዋልተር ጋዋኒ የኤስአይ መስራች ሰቲዋ ጋዋኒ የተባለ ሰቲዋ ለረጅም ዓመታት ጸልይ ነበርና ወደ አፍሪካ አገሮች ወንጌልን ለማድረስ ጸልይ ነበርና በኋላ ልጇን ጸልያ ላከች። ልጇ ነው የኤስአይ መስራች የሆነው። የዓለም ታሪክ ይህንን ይናገራል። የማይረሳ ነው። ስለዚህ ከወልተር ጋዋኒ በስተጀርባ እናቱ አለች። ስለዚህ በዓለም ላይ በመጽሐፍ ቅዱስም በቤተክርስቲያን ታሪክ ጠንካራ የሆኑ ሰዎች ማን ናቸው ይባል ከበስተጀርባቸው ጠንካራ እናቶች ነበሩ። ጡት ብቻ ያላጠቡ የእግዚአብሔርን ቃል ያጠቡ እናቶች ነበሩ። እግዚአብሔር እንደዚህ አይነት እናቶችን ይስጠን። አሜን በሏል። በፓኪስታን ታሪክ የማርቲን ሉተር ተጽዕኖ ያሳደጋቸው ጆን ኖክስ፣ ፓትሪክ ሃምሊተን፣ ጆርጅ ቢሻፕ፣ ሃድሰን ቴይለር፣ ዊሊያም ገሪ ይዘብ ኖረ። ስለነዚህ ሰዎች ብዙ የሚናገረው ነገር ነበረኝ። የማርቲን ሉተር ተጽዕኖ ነው እነዚህ ሰዎች ታላላቅ ሰው ያደረጋቸው። እናቶች ብቻ አይደሉም። ስለዚህ ሁለተኛው የመፍትሄ ሐሳብ ለቤተ ክርስቲያን ነው። ቤተ ክርስቲያን ለልጆች ጥንቃቄ ይዳረጋል። በብዙ ቤተ ክርስቲያን ልጆች በራሳቸው እድሜ ክልል ባሉት እጅ ተጥለዋል። በብዙ ቤተ ክርስቲያን የልጆች ሳይንስ አይፈቅድም። ልጆችን እያስተምሩ ልጆችን ማስተማር ያላቸው ልጆች አይደሉም፣ አዋቂዎች ናቸው። እነዚህ አባቶች ናቸው ማስተማር ያለባቸው። እናቶች ናቸው ማስተማር ያለባቸው። ጸሎትን እናስተምራቸው ልጆችን። ታውቃላችሁ አንድ ትልቅ ከሆኑ በኋላ ጸሎት የማይችሉ ልጆች እንዳሉ፣ ሲጸለይ የሚሯሯጡ ልጆች እንዳሉ ታውቃላችሁ። ለምንድን ነው እንደዚህ የሆኑ ታውቃላችሁ? በቤተሰባቸው ምን የለም? ቤተሰባቸው ውስጥ ምን የለም? በቤተሰባቸው እቺ ልጅ የምታውቀው ምንድን ነው? ስትጸልይ ማየት ነው የምታውቀው፣ መሯሯጥ ነው የምታውቀው። በቤተሰብ መንበረከክን የምትለምድ ኖሮ ቤተክርስቲያን ውስጥ አታስቸግር። ትልቅ ከሆኑ በኋላ ጸሎት የማይችሉ ልጆች አሉ። ወደ መዳረሻዎች ለሚገቡ ወጣቶች ቤተክርስቲያን ልዩ ክትትልና ጥንቃቄ ታድርግ። መዳረሻዎች አደጋ ላይ ናቸው። ዩኒቨርሲቲዎች፣ ኮሌጆች አደጋ ላይ ናቸው። የሰማቸውን ያየዋቸውን የሚናገራቸው ብዙ ነገሮች ነበሩ። ከጊዜ ድረገጠር ሳልፋለሁ አደጋ ላይ ናቸው። በአጠቃላይ ብየሊተው መዳረሻዎች አደጋ ላይ ናቸው። ክርስቲያን ወንድሞችና እህቶችን በጌታ ፍቅር እጠይቃቸዋለሁ፣ ወደ ዩኒቨርሲቲዎች የሚገቡ ወጣቶች አደጋ ላይ ናቸው። ይሄ እኔ ብቻ አይደለም የምናገረው፣ መንግስት ራሱ የተናገረ ነው። የመንግስት ሚዲያው ራሱ የተናገረ ነው። ጊዜ ቢኖራችሁ በስልክ ላይ በሞባይል ላይ ሪከርድ ያደረኩትን የመንግስት ሚዲያ የተናገረውን አሰማችሁ ነበረ። የመንግስት ዩኒቨርሲቲዎች፣ ኮሌጆች የልጆች አብዛኛው የማይመችበት ሁኔታ ነው። ከዩኒቨርሲቲ ወጣችሁ ታውቃላችሁ። ስለዚህ ለእነዚህ ልዩ ጥንቃቄ ይደረግ። ልጆች በመሀል ላይ ይግቡ። ልጆች የሚመጥን ያንን መመከት የሚመጥን አቅም ጎልብቶ ይሄዱ።
ጸሎት ተጭሮላቸው ይሄዱ ከበስተጀርባቸው ቆሃላቸው ደጀን ይኑ በክርስቲያን ያስባቸው በክርስቲያን ይሰብስባቸው ትክክል ታድር የት ናቸው በስልክ በጥሪ በተለያየ ሁኔታ ይገናኙ ሲመጡ በምን አይነት ሁኔታ እንዳሳለፉ ሪፖርት ይስሙ ይባካቸውን አደራ ይላለው ወደ ዩኒቨርሲቲ ስለሚገቡ ወጣቶች ይባካቸውን ቤተክርስቲያን ጥንቃቄ እናድርግ ስላየው ነው የሚነግራቸው ስላየው ነው የሚጮው ሌላው ደግሞ ቤተክርስቲያን ዶክትሪን እናስተምር አሁን ትልቅ ዳቦ አለ ልጆች እኛ የደረስንበት ወላጆች ያዩትን የማያውቅ ልጅ ነው አሁን የመጣው ቀጥታ ልጆች በጥጥ ላይ ነው በጋቢ በሙሉኮ ተወለዱ በጥጥ ላይ ተወለዱ ከዛ ደግሞ ወደ ስፖንጅ ሄዱ ከዛ ጥሩ ትምህርት ቤት ገቡ ከዛ ተመረቁ አባቶች ያዩትን ያላዩ ልጆች ናቸው ትልቅ ዳቦ አለ የቤተክርስቲያን ዶክትሪን የቤተክርስቲያን እምነት አቋም አላወቁ ምንድን ነው አያውቁ እናስወርሳቸው ቃሉን እናስተምራቸው እቺ ሴት ምን ያደረገች ነው ልጇን አቤት ልጆች ምን ያደረገች ነው ምን ያስተማረች ነው ምን እናስተምራቸው አንድ ጊዜ ሁላችሁም ተናገሩ ምን እናስተምራቸው እስቲ አሜን መጽሐፍ ቅዱስን በልጅነታቸው በህፃንነታቸው እናስተምራቸው ቻሌንጅ ላደረጋችሁ ጊዜ የተቀመጣችሁ ወላጆች ስንቶቻችሁ ልጆቻችሁን መጽሐፍ ቅዱስ እንደምታስተምሩ አላውቅም እኔ ይህንን በጌታ ፍቅር አደራ ይላችኋለሁ የመጀመሪያው ኃላፊነት ተጠያቂ እኛ ነን ይህንን ከአይሁድ እንማር ማጠቃለያ እነዚህንና የመሳሰሉትን ግዴታዎችንና መጽሐፍ ቅዱሳዊ መሪዎችን ተግባራዊ በማድረግ የትውልድን ክፍተት ልናጠብ ብሎም የሚቀጥለውን ትውልድ ከብዙ አደጋ ልንታደግ እንችላለን። ኢትዮጵያ እጆቿን ወደ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር የኢትዮጵያ ምድር የእግዚአብሔርን ቃል በሚያውቅ ትውልድ ይሞላል። አሜን በሏል። እንደዚህ ካደረግን ልጆችን ከአደጋ ልንታደጋቸው እንችላለን። ሃሌሉያ። ያይ ተሻሻለው ባደጋ ነው። እግዚአብሔር አምላክ ያንቃን። አሜን። መልእክተን ጨርሻለሁና አጭር ጸሎት ካረኩ በኋላ በዚሁ ላብቃ። አብረን እንጸልይ። ሰዎች ቅድም ማሳሰቢያ ለእኔ ነግሮኛል። ፓስተር እንጸልይ ሲባል እሱ ሰው ወጥቶ ይሄዳል፣ ድራማ አለ፣ ንገራቸው፣ አሳስባቸው ብሎኛል እና እንጸልይ። አምላካችን እግዚአብሔር ሆይ እንደ ቃሌ መሪ መኖር እንድንችል አንተ እርዳን። እሱ አደራ የተጣለብን ህዝብንና በኢየሱስ ክርስቶስ ስንጸል ያለው ልጆቻችንን ከሚመጣው አውሬ ከፍር ለፊታቸው ካለው ተንኮለኛ እባ መታደር እንድንችል መንፈስ ቅዱስ አንቃን። እኔ ጸል ያለው የነቃ ትውልድ አሁን ይፈጠር በኢየሱስ ክርስቶስ ስም። የነቃ ትውልድ፣ የማይበላ ትውልድ፣ ታልፎ የማይሰጥ ትውልድ፣ ከአደጋ የሚያመልጥ ትውልድ እግዚአብሔር ይሰጠን በኢየሱስ ክርስቶስ ስም። ጸል ያለው እነዚህ ልጆች ሁሉ ከአደጋ የተጠበቁ የሆኑ እንደ ዕለቱ መልእክተኛ እንደ ዕለቱ የቃል ተናጋሪ እኔ ለእነዚህ ልጆች ጸል ያለው እነዚህ ልጆች ከሚመጣባቸው ከአደጋው የተጠበቁ የሆኑ በኢየሱስ ክርስቶስ ስም የተጠበቁ የሆኑ ከአውሬ የተጠበቁ የሆኑ ከመናፍስ አሰራር የተጠበቁ ዙሪያቸው የታጠረ ይሁን በኢየሱስ ክርስቶስ በመንፈስ ቅዱስ ኢሳ ዙሪያቸው የታጠረ ይሁን። አሜን። በኢየሱስ ክርስቶስ ስም ጸለይኩኝ። አሜን።